ተከብሮ ውሏል አሁንም እየተከበረ ነው የሚገኘው በተለያየ መንገድ ከቤተሰብ ጋር ከወዳጅ ጋር ሆናችሁ እየተጫወታችሁ እንደሆነ እናስባለን ቀሪ ደቂቃዎችን ደግሞ ከይህም አለ ዝግጅታችን ጋር ታሳልፋላችሁ የዛሬውን ይህም አለ ዝግጅታችንን ወደ እናንተ ያደረስኩኝ ሀብታሙ ተክለስላሴ ከመላው ስቱዲዮ ክፍል ባልደረቦችና የዝግጅት ክፍሉ ባልደረቦች ጋር በጋራ በመሆን አብራችሁ ቆያለሁ ይህም አለ ዝግጅታችን እንደተለመደው የሚያስደንቋቸውን የሚያስገርሟቸውን መረጃዎች ይዟል በተለይ ከኢድ አልአድሃ አርፋ በዓል ጋር የተገናኙ ጉዳዮችን በስፋት እናነሳለን አብራችሁን ልትሆኑ በአክብሮት እንጋብዛለን በዛሬው የህማለ ዝግጅታችን እንደተለመደው በርከት ያሉ ሐሳቦችን እናነሳለን በመግቢያችን ላይ እንዳነሳነው የኢድ አልአድሃ አረፋ በዓል ጋር የተገናኙ በርካታ ጉዳዮችን እናነሳለን የዓለማችን የምን ጊዜ ምርጥ ገጣሚ ሮሚ ዛሬም ድረስ የሚነገሩለት በርካታ ስራዎች አሉ በስራዎቹ እጅጉን በጣም ይወደዳል 800 ዓመት ቢያልፋቸውም ዛሬም ድረስ ግን የሚነሱ ስራዎች ናቸው ስለነኚህ ስራዎች የምንነግራችሁ ይኖረናል በመንዙማዎች በተለይ ሃይማኖታዊ ትምህርቶች በስፋት ይሰራጫሉ ምእመኑ በተለያየ መንገድ የሃይማኖታዊ ትምህርቶችን ያገኛል ከዛ በተመሳሳይ ግን የማህበራዊ ጉዳዮችን በእነኙ መንዙማዎች እናሳሉ ስለነዚህ መንዙማዎች በተለይ በመንዙማዎቹ ስለተነሱ የማህበራዊ ጉዳዮች በስፋት የምንመለከት ነው የሚሆነው ሙላ ነስሩዲን እንግዲህ ልክ አባባ ገብረሃና እንደምንለው የተፈጠረ ገጸ ባህሪ ያለ ተብሎ ይነገራል ሙላ ነስሩዲን በተለይ በቀልዶቹ በስፋት እናቀዋለንና ይሄንን የተመለከተ መርሃ ግብር ይኖረናል ምንጣፍ አልባ መስጂድ አለ ተብሏል በአለማችን ላይ ይሄ መስጂድ ምን የተለዩ ገጽታዎች አሉ የሚለውንም እንዲሁ የምንመለከት ከተ ነው የሚሆነው እንግዲህ በተለያየ መንገድ የሚነሱ የአከባበር አይነቶች አሉ በተለይ ከኢድ አልአድሃ ጋር የተገናኙ በእንዴት ያለ መልኩ ይከበራሉ በመላው ዓለም ያለው አከባበር ምን ይመስላል አንዳንድ ቦታዎች ላይ የፌስቲቫል መልክም ስላለው እነዚህን አከባበሮች በስፋት የምናነሳ ነው የሚሆነው አብራችሁን ትሆኑ ባክብሮት እንጋብዛለን ከቆይታችሁ በኋላ በመረጃዎቹ እንመለሳለን በይህም አለ ዝግጅታችን የምናስቀድመው የሐጅና የአረፋን ግንኙነት ነው እንግዲህ እንደሚታወቀው ሐጅና አረፋ በተለይ በእስልምና በጣም ከፍተኛ ቁርኝት አላቸው በዚህ ወቅት እንግዲህ የሐጅ ስነ ስርዓት እየተካሄደ እየተጠናቀቀ ተጠናቆ ነው የሚገኘውና ከዚህ ጋር የተገናኙ ሐሳቦችን እናነሳለን በነገራችን ላይ በአለማችን ላይ ከ2 ቢሊዮን በላይ ከዚህ ቁጥር የሚልቁ ሙስሊሞች እንዳሉ ይገመታል ይሄ እንግዲህ ከአለማችን የአጠቃላይ የህዝብ ቁጥር 25% እንደማለት ነው ከፍተኛውን የሙስሊሞች ቁጥር ያዘችው ኢንዶኔዥያ ናት ከሷ በማስከተል ደግሞ ፓኪስታን ናት እንግዲህ የመጀመሪያ ኢንዶኔዥያ ማለት ነው 230 ሚሊዮን የሚጠጉ ሙስሊሞችን በማኖር እንዲሁ ትታወቃለች ማለት ነው ፓኪስታንም ሁለተኛዋ ሀገር ናት በጣም በርካታ ሙስሊሞች ይገኙባታል 212 ሚሊዮን የሚደርሱ ሙስሊሞች እንዲሁ በፓኪስታን ይገኛሉ ህንድም በሶስተኛነት ትገኛለች በህንድ የሚኖሩ ሙስሊሞች ደግሞ 200 ሚሊዮን ናቸው እንግዲህ በርካታ ሙስሊሞች አሉ ከነኚህ ሀገራትና ከሀገራችን ኢትዮጵያ ጨምሮ በርካታ ሙስሊሞች በመላው ዓለም የሚገኙ ማለት ነው ከእስልምና አምስቱ ዋና ዋና ተብለው ከሚጠቀሱ ማዕዘናት ተብለው ከሚጠቀሱ ተግባራት መካከል አንዱ የሆነውን የሐጅ ስነ ስርዓት በተለይ በመካ መዲና የሚካሄደው ማለት ነው ለማከናወን በርካቶች እንግዲህ ወደ ሐጅ ስፍራ ያቀናሉ የሚያቀኑት ደግሞ ይሄው የኢድ አልአድሃ አረፋ በዓል በሚከበርበት በዚሁ ወቅት ነው እንግዲህ በዚህ ምክንያት ሐጅና አረፋ ልዩ የሆነ ትስስር ቁርኝት እንዳላቸው ይነገራል በተለይ ደግሞ በሐጅ የሚከወኑ ተግባራት ዋና ዋና ተብለው የሚከወኑ ተግባራት አሉ ከነኛ መካከል ኢህራም ማድረግ እንዲሁ የካዓባን መዞር ሌሎችን በተለይ በሶፋና መርዋ መካከል የሚደረግ ጉዞ አለ ይሄኛውም እንዲሁ ሃይማኖታዊ ጉዞ ነው እዚያው መካ መዲና ውስጥ የሚከናወን ስነ ስርዓት ነው ሚና የሚባል በቅርብ ርቀት ላይ የሚገኝ ተራራ አለ እንዲሁ አረፋ የሚባል ተራራ አለ በሁለቱ ተራራዎች ላይ እንዲሁ የሚከወኑ ስነ ስርዓቶች አሉና ከዚህ አንጻር እነዚህ ስነ ስርዓቶች በዚህ ወቅት እንደመካሄዳቸው የኢድ አልአድሃና የአረፋ በዓል እጅጉን የተሳሰሩ እንደሆኑ ይነገራል እንግዲህ ስነ ስርዓቱ ወደ ፍጻሜው ሲቀርብ እንግዲህ ፈጣሪያቸውን ያመሰግናሉ ይቅርታ ይጠይቃሉ ምህረትን ይጠይቃሉ ሐጅ ያላደረጉ ደግሞ በጾምና በጸሎት ያሳልፋሉ ካሳልፉ በኋላ እንደዛሬው ልክ በዚህ ቀን ማለት ነው በኢድ አልአድሃ በሚከበርበት ቀን ደስታ ከካሌሎች ጋር በጋራ በማክበር የሚያሳልፉ ነው የሚሆነው እንግዲህ ሐጃጆች ወደ ሙዝደሊፋ ሜዳ ይሄዳሉ ከሜዳቸው በፊት ጀንበር እስክትጠልቅ ድረስ ወደ አረፋ ተራራ ይሄዳሉ ይሄም እንዲሁ የሚጠበቅ ስነ ስርዓት ነው ከአምስቱ የእስልምና ማዕዘናት አንዱ ነው ብለናል ቀደም ሲል እንዳልነውና ሐጅና አረፋ እጅጉን የተሳሰሩ ናቸው ለዚህ ነው በዚህ ወቅት በርካታ ሐጃጆች ወደ ሳውዲ አረቢያ የሚያቀኑት ማለት ነው ከሁለት ቢሊዮን በላይ ሙስሊሞች በዚህኛው አመት ይታደማሉ ተብሎ ነው የሚጠበቀው በእርግጥ እስካሁን ጥርት ያለ
ይሄን ያከል ታዳሚዎች ታደመዋል የሚል ቁጥር የወጣ አይደለም በግምት ግን 2.5 ሚሊዮን በላይ ሰዎች ታደማሉ ተብሎ ነው የሚጠበቀው ይሄ ቁጥር እንግዲህ በጣም ብዙ ነው በተለይ ከኮቪድ-19 ክልከላዎች መነሳት በኋላ ለመጀመሪያ ጊዜ ነው ሀጅ ምንም ክልከላ ሳይደረግበት በከፍተኛ ቁጥር ሀጃጆች ወይም ደግሞ የሀጅ ስንስራትን የሚከውኑ ሰዎች ወደ ሳውዲ አረቢያ ያቀኑት ማለት ነው በዚህ ምክንያት እንግዲህ ሀጅና አራፋ ያላቸው ትስስር ይበልጥ ጎልቶ የታየበት ወቅት ነው ማለት እንችላለን በተከታይነት ወደ ላሊበላ ነው የምናቀናው ተመልካቾቻችን ከላሊበላ በቅርብ ርቀት ላይ የምትገኘው ግራኝ አምባ ወይም ደግሞ በአሁኑ መጠሪያ ደግሞ አዲስ አምባ የምትባል ቦታ አለች በዚህ ቦታ ላይ የሚኖሩ ህዝቦች በአመዛኙ የእስልምና እምነት ተከታዮች ናቸው በሽመና ስራ ነው ደግሞ የሚተዳደሩት እንግዲህ የሽመና ስራቸው በልዩነት የሚነሳለት እንደሆነ ይነገራል ይህን በተመለከተ ባልደረባችን ጥሩቅ መስቀሉ ያዘጋጀችው ጥንቅር አለ እሱን ተከታትለን ተመልሰን እንገናኛለን የቱሪስት መዳረሻ ከሆነችው የላሊበላ ከተማ የ30 ደቂቃ ገደማ መንገድ ከተጓዙ በኋላ በቀድሞ ስሟ ግራኝ አምባ በአሁን አጠራሯ ደግሞ አዲስ አምባ የተሰኘችው መንደር ትገኛለች። አዲስ አምባን የሚያንቀሳቅሳት ሞተር ሽመና ነው። ሽመና የዕለት ጉርስን ከማስገኘት ያለፈ የአካባቢው ባህላዊ ጊዜ ማሳለፊያም ጭምር ሆኗል። ሽመና ለአካባቢው ማን እንዳስተዋወቀው የጠራ መረጃ ባይኖርም አያት ለአባት አባት ለልጅ ልጅ ደግሞ ለልጅ ልጅ ያስተላልፉት ዛሬም ድረስ በቅብብሎሽ የሽመናን ጥበብ ለብሰው እያለበሱ ይገኛሉ። ሽመና እንግዲህ እንዴት እንደተለመደ እንግዲህ ቀደም ያለ ነው እኛ ያገኘነው በማን እንደጀመረው እርግጥ አናውቅም። ግን ካወቅን ጀምሮ ያው ከአባቶቻችን ጀምሮ ከፊትም ጀምሮ ስራ የመጣው ግን ማን እንዳመጣው ታሪክ እውቅና አይኖረኝም። ሼህ ጀማል ጎርፉ በአካባቢው ለ50 ዓመታት ኖረዋል። የሽመና ስራንም ከአባታቸው ከወረሱበት የልጅነት እድሜያቸው ጀምሮ አብዛኛውን የእድሜ ዘመናቸውን ተክነውበታል። ዛሬም በደከሙ እጆቻቸውና እግሮቻቸው ከነ ባለቤታቸው ሽመናን የሙጥኝ ብለዋል። ይህን ስራ እንግዲህ ብዙ ጊዜ እያደረግን ነው። ረጅም ጊዜ ሰሩ? ከማን ተማሩት? ከአባቴ። ከአባቶ? አዎ። አባቶትስ ረጅም ጊዜ ሰርተዋል መቼም? አዎ። እርሶስ ለልጅ አወርሰዋል? እያስተማሩ ነው። በድሮ ጊዜ በዚህ እየተዘራ እየተለቀመ እየተነደፈ ይሰራ ነበር። አሁን ግን ተቀይሮ በማሽን ሆኖ ደደሴ በባህር ዳር የሚመጣ ነጠላ ይባላል። እንግዲህ ይህን የሚወዱ ይህን ይለብሳሉ። ደግሞ ቅጠል እያረንጓዴ የሚፈልግ ደግሞ አረንጓዴ ተቀይሮ አንድ ብቻ አይሰራም፣ እየተቀያየረ ነው። እንደ ፍላጎቱ ሰው እንዲገዛ እንደ ፍላጎቱ የሚሰራው ያ ደግሞ ስራው ደግሞ እንደ ሙያ ነው የሚሰራው። እዚህ ደግሞ የአባቶቻቸው ሙያ የወረሱ ወጣቶች ዘመኑን የዋጁ የሽመና ስራዎችን ይሰራሉ። ሽመናን በዚህ መልክ ተቀብለው የህይወት መንገዳቸው አድርገው ሌላውን ከማልበስ ያለፈ የአካባቢያቸው ባህል እንዲሆን አድርገዋል። ይህን የሽመና ባህል በሚገባ በመስራት የኑሮ መደገፊያቸው ሆኗል። ያው እንግዲህ እኛ ያው አቅም ያንሰናል። ይቺ ያው ለለት ነው እኛ የምንተዳደርባት ግን ያው ወረትና አቅም ስለሌለን ያው ለለለት ነው የምንተዳደርባት። ያው ከእጅ ወዳፍ ነው ማለት ነው። ለለት ኑሮ የምንተዳደርባት ነው። የት ለገበያ ታቀርባለ? ገበያ ያው እናቀርባለን። ያው ድሮ ቀደም ሲል ወደ መቀሌ አካባቢ ነበር ስንሰራ የነበረው። አሁን በግጭቱ ምክንያት መጣን። አሁን እዚህ ሀገራችን ላይ በዚው በአካባቢያችን ባሉት ገበያዎች እናቀርባለን ማለት ነው። በላሊበላም በድብኮ ምናምን እዚህ አሉ አካባቢያችን ገበያዎች፣ ከእነሱ እናቀርባለን። ሰው እንግዲህ የራሱ የስራ አላማና ድርሻ አለው። ያው ይሄ እኛ መተዳደሪያችን ነው። ያው እንግዲህ ከአባቶቻችን ያገኘ ነው የስራ ውርስ ነው። እንግዲህ የሰው ልጅ ተምሮም የራሱን የስራ ዘርፍ ይፈጥራል። እኛም ይችን ፈጥረን ነው የምንሰራው። አሁን ያው እስከ 10 ተምሬያለሁ።
እኛ በግራኛም ባየነን ተመልክተናል ሽመና ከዘመን ዘመን ከትውልድ ትውልድ እየተሻገረ የዛሬው ጣቶች ከትላንት አባቶቻቸው የወረሱትን ለወደፊቶቹ ተረካቢዎች ደግሞ ሲያቀብሉ ሙያው እንዳይጠፋ ሲጥሩ ተመልክተናል ትላንት ማንነትን ሃይማኖትን ሳይመርጡ ያለበሱን ዛሬም ነገም ሊያለብሱን ባህልን ሊያስቀጥሉ ሁሌም ዝግጁ ናቸው እንደዚህ ታደርገው በቀኝ ግርፍ እንደዚህ እንዳይቀያየርብ መጀመሪያ እንደዚህ ታደርጋለህ አየ መራግጮ ይባላል ይታች ከኢቲቪ መዝናኛ ቻናል ወደ እናንተ እየደረሰ የሚገኘውን የይህም ማለት ዝግጅታችን የተከታተላችሁ ሰው ነው ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን ይመልካም ባል እንዲሆንላችሁ በድጋሚ እንመኛለን እንግዲህ እንቀጥላለን የተለያዩ መረጃዎችን ያነሳን ከአፍታ ቆይታ በኋላ በሌሎች ጉዳዮች ተመልሰን እንገናኛለን እንቀጥላለን ተመልካቾች በተከታይነት ደግሞ የአራፋ ተራራን ቀደም ሲል ስናነሳው ነበር ሐጅና የአሁኑ የኢድ አል አድሃ በዓል እጅጉን በጣም የተሳሰሩ ናቸው የሐጅ ስነ ስርዓት ሲከወን ደግሞ የአራፋ ተራራን አለማንሳት አይቻለም ምክንያቱም ከስነ ስርዓቱ ከሚከወንባቸው ቦታዎች አንዱ ስለሆነ ማለት ነው ስለ አራፋ ተራራ ነው ጥቂት የምናነሳው የአራፋ ተራራ በነገራችን ላይ በአረብኛ ተራሩ የራህመት ወይም ደግሞ የምህረት ተራራ ተብሎ እንደተየሚነገራል ማለት ነው ከመካ በደቡብ ምስራቅ አቅጣጫ 20 ኪሎ ሜትር ርቀት ላይ የሚገኝ ተራራ ነው እንግዲህ 70 ሜትር ከፍታ ያለው ተራራ ነው ተራራው በተለይ ነብዩ መሐመድ የመጨረሻ ኹጥባ ወይም የመጨረሻ ንግግራቸው ወይም ምክራቸውን የለገሱበትና ያደረጉበት እንደሆነ ይነገራል አደምና ሐዋ እንግዲህ የመጀመሪያዎቹ የሰው ልጆች ማለት ነው የተገናኙበት ተራራ ማለት ተብሎ ይነገራል በተለይ ከገነት ከወጡ በኋላ እዚህ ተራራ ላይ ነው ለመጀመሪያ ጊዜ ምድር ላይ ተገናኝቷል ተብሎ የሚታሰበውና ይሄ ተራራ በጣም ታሪካዊ እንደሆነ ይነገራል ለዚህ ነው እንግዲህ የምህረት ተራራ ተብሎ የተሰየመው ብለው የሚያነሱ ምሁራንም ጭምር አሉ የምህረቱ አስተምሮ ላይ እንደተቀመጠው ማለት ነው አናቱ ላይ የተራራው ጫፍ ላይ ማለት ነው የቆመ መሰሶ አለ ይሄ እንግዲህ አጠቃላይ ዛካብ ያለውን ሁነት በሚያሳይ መልኩ የተቀመጠ እንደሆነ ነው የሚነገረው 9ኛው ቀን ማለትም ትላንት የዙልሂጃ የመጨረሻው ቀን እንደመሆኑ በተራራው ላይ ተራራው ከዚህ ነው እንግዲህ ሲያመውንም እንዳገኘ የሚነገረው የሐጅ ስነ ስርዓት ማሳረግ ያሆነው እንግዲህ ወደ አራፋ ተራራ መሄድና እዛ አካባቢ ጸሎት ማድረግ ሰላ
ሰላት መስገድና ሌሎች ተያዥ ጉዳዮችን መፈጸም የሚጠበቅ ስነ ስርዓት ነው። እንግዲህ ሀጅ ስነ ስርዓት ማለት ነው። በዚህ ቦታ ላይ ኹጥባ ወይም ምክር ይደረግበታል ተብሎ ይጠበቃል ይደረግበታል ሁሉ ጊዜ በተደጋጋሚ ማለት ነው። በተጨማሪም ደግሞ የዙሁርና የአሱር ሶላት ቀትር ላይ ያሉ ቀን ላይ ያሉ የሶላት አይነቶች ናቸው። እነኚህ ሶላቶችን በጋራ መስገድ እንዲሁ በዚሁ ተራራ ላይ የተለመደ ነውና ከታሪካዊነቱ አንጻር ከሃይማኖታዊ ፋይዳው አንጻር በጣም ቦታ የሚሰጠው ተራራ ነው። እንግዲህ ፈጣሪንም ምህረት የሚጠየቅበት ምህረትም የሚገኝበት ቦታ ነው ተብሎ እንደመታሰቡ አንጻር እንግዲህ ይሄ ቦታ በጣም በከፍተኛ ሁኔታ ትልቅ ቦታ ተሰጥቶት የሚከበርበት ቦታ ነው። እንግዲህ ወደ ተራራው ያለመሄድ ወይም ደግሞ እዚህ ተራራ ሳይደርሱ መመለስ የሐጅ ስነ ስርዓት ለሚያከናውኑ ሰዎች በተለይ ሐጅ ያደረጉት ስነ ስርዓቱ እንዳልተሟላ ሊቆጠር ይችላልና በዚህ ምክንያት እዛ ተራራ ሳይደርሱ አይመለሱም። ሁሉም ለሐጅ ስነ ስርዓት ይሄዱ። ቀደም ሲል ስናነሳው ነበር በርካታ ሙስሊሞች ወደ ሳውዲ ያቀናሉ። እነኚህ ሁሉ እዛ ተራራ ደርሰው ይመለሳሉ ማለት ነውና በርቀትም ሲታይ እጅግ አስደናቂ ውበት እንዳለውም ጭምር ማየት የምንችልበት ነው። በመግቢያችን ላይ እንደነገርናችሁ የዓለማችን የምንጊዜ ምርጥ ገጣሚ ተብሎ የተሰየመው ሩሚን ጉዳይ ነው የምናነሳው። እንግዲህ ስራዎቹ በጣም ዛሬም ድረስ ዘመን ተሻጋሪ እንደሆኑ ይነገርላቸዋል። 800 ዓመት ያለፈው ቢሆንም ስራዎቹ ዛሬም ድረስ ግን እነኚህ ስራዎች ይነሳሉ። ፍቅርና ተስፋ ላይ ትኩረት ያደረጉ ስራዎችም እንደሆኑ ይነገራልና ሩሚ ምን አይነት ሰው ነው፣ ምን አይነት የጥበብ ሰው ነው የሚለውን በተመለከተ ነው በተከታይነት የምናነሳው። እንዲያውም በጥበብ ስራዎቹ በጣም ተጽዕኖ ፈጣሪነት ምክንያት አንዲት ኒውዮርካዊት በግጥሙ ምክንያት ከማይሆን ወይም ደግሞ ወደ ሞት ሊወስዳት ከሚችል ጉዳይ እንደቀረችና መታደግ እንደቻላት ሁሉ ሲነገር እንሰማለን። እና ከዚህ ጉዳይ ጋር በተገናኘ ባልደረባችን አክሱማዊት ገብረ ሕይወት ያዘጋጀችው ጥንቅር አለ፣ እሱ እንከታተል። ከአመታት በፊት የካረን ካቫና ሕይወት በአስደንጋጭ የማዕበሏና ድንገተኛ አደጋ እንዳልነበር ሆነ። አንገቷ ተሰበረ። ከፍተኛ የአይምሮ እክልም የጭንቅላቷን ጉዳት ተከተለ። ሕክምና ቀዶ ጥገናም ለውጥ ሊያመጣ አልቻለም። እንደማትተርፍ ዶክተሮቹ እርግጠኛ ሆኑ ለቤተሰብ አረዱ። እንደገባኝ ከሆነ በሕክምናው ዓለም ሙቶኛለሁ ትላለች ካረን። ከኮማ ገባ ወጣ በምትልባት አንዲት ቅጽበት አንድ እንግዳ ነገር ተፈጠረ። ከ20 ዓመት በፊት ያነበበችው አንድ ግጥም ቃል በቃል ታወሳት። የግጥሙ ጭብጥ ሐሳብ እንደዚህ ነው። ብዙ የመከራን ብዙ የደሰምንን አሳለፍኩ። ይህ ሁሉ ለምን በእኔ ላይ ሆነ ስል መልስ ፍለጋ ብዙ በር አንኳኳው። የተከፈተው ግን በራሴ ላይ ከውስጥ የዘጋሁት በር ነበር ይላል። ከኮማ ሙሉ በሙሉ ስትነቃ ዶክተሮቹ በህይወት ብትቆይም በእግሯ ቆማ መሄድ እንደማትችል ነበር የነገሯት። ይህን ሲሏት ካረን ከዶክተሮቹ ቃላት ይልቅ አሁንም ጎልቶ የሚታወሷት እነዚያ የግጥም ስንኞች ብቻ ነበሩ። ወደዚህ ገጣሚና ወደ ተስፋ ቃላቱ የሚያቀርባትን የሱፊዝም ክፍልም ተቀላቀለች። ሜዲቴት ማድረግ ስትጀምርም ህመሟን ማዳመጥ አቆመች። ከሳምንታት ቆይታ በኋላ በእግሯ መቆምና መሽከርከርም ቻለች። ዶክተሮቹ መሳሳታቸውን ማወቅና በዚህ ግጥም ድህነት ማግኘቷ ብቻ ለካረን በቂ አልነበረምና ከኒውዮርክ ተነስታ የገጣሚውን መንፈስ ወደምትጋራበት ሀገር ወደ ቱርክ አቀናች። በቱርኳ ኮንያ የገጣሚው አስተምሮ ማዕከል በሆነችው ከተማ የብዙዎች ህይወት መመሪያ ሆኖ ህይወትም ተቀላቀለች። ከሱፊ መምህር ጋር ቆይታ የገጣሚውን ስራዎችና አስተምህሮቶች አጠናች። ሞትን ባልጋ ሆና ትጠብቅ የነበረችው እርሷ በግጥም ዳነች። ይህንን ድንቅ ታሪክ ኦፕራ ዊንፍሬ ለዓለም አጋራች። ለመሆኑ ግጥሞቹ 800 ዓመታትን ተሻግረው በተስፋ የሚያክሙለት ይህ ገጣሚ ማን ነው? ቃላትስ እንደምን ይህን ያህል ኃይል ተቸራቸው? ከዓለማችን የምንጊዜም ተነባቢ 10 ገጣሚያን አንዱ ነው። ቃላቱ በቆዩ ቁጥር እንደ ወይን ዋጋቸው ከፍ እያለ ጣዕማቸው እያየለ የሚሄዱ ናቸውና ዛሬ የሚያድናሉ። ለልዕለ ኃያል አምላክ ውዴ እያለ የጻፋቸው ግጥሞች በዛሬዋ ዓለም የፍቅር ማጣቀሻ አባባል እየሆኑ መጽሔቶችን፣ ድረገጾችን፣ ሚዲያዎችንም ያደምቃሉ። የሰውን ልብ በፍቅር ያሞቃሉ። ስለ ስራዎቹ ጥናት ያደረጉት ደግሞ ይዘቱን አልተረዳ ነው፣ ገና እኮ ሀሳቡንም እርሱንም አላገኘ ነውም እያሉ ይሞግታሉ፣ ይሟገታሉ። አውሮፓውያኑስ ግጥምን ያስወደደ ልቡ ከስነ ጽሁፍ የራቀን የሚመልስ ቅብአት የተቸረው በሚል 2007 ብለው የቆጠሩትን ዓመት ለእርሱ መታሰቢያ አድርገውለት የተወለደበት 800ኛ ዓመትም በመላው ዓለም እንዲዘከር ምክንያት ሆነዋል። ጥልቅና ጉልበታም በሆኑት ሩባያቶቹ በመላው ዓለም የተወደደው ይህ ታላቅ 13ኛው ክፍለ ዘመን ፐርሺያዊ ወይም የፋርስ ገጣሚ ጃላለዲን ሙሐመድ ሩሚ ነው።
በአሁኑ አፍጋኒስታን በጥንታዊ ፐርሺያ ግዛት ሩማ በተባለችው ከተማ በ1207 ከታወቁት ሼህና ቃዲው መሐመድ ባሃኡዲን ነበር የተወለደው። በትውልድ ከተማው ሲያሜ የሚጠራው ሩሚ በመድረሳ መምህርና የሕግ አማካሪም የነበሩት አባቱ ሲሞቱ የሕግ መምህር የመሆን ጣቢ ገጥሞ እርሱ ግን ፍቅሩ ከተፈጥሮና ከኑሮ ጋር የተሐጀጀ ነበር። የለት ተለት ተመስጦም ህይወትን ያየ ተፈጥሮን የታዘበ ይህን ባበጀ ፈጣሪ መደመም ይህን ለፈጠረው አምላክ የግጥም ዳሴ መከተብ ነበር። ከአመታት በኋላ ይህን ተመስጦን የሚያልቅ እንደርሱ በፈጣሪ ፍቅር ልቡ የተነካና ህይወቱን አምላኩን ፍለጋ የሰጠ ታላቅ እንግዳ በሩሚ መንደር ተገኘ። የልቡን መሻትና የጎደለውን መንፈሳዊ ዕውቀት የሚሞላው ይህ ወዳጅም ሙላ ሸምሱዲን ነበር። ተከበረ ሀብታም የሃይማኖት ሊቅ ቢሆንም በእድሜው የ30ዎቹ መጨረሻ ባገኘው ዘዋሪውና ምንም ያልነበረው ነገር ግን በቅድስና የላቀው ሸምሰዲን ምክንያት ካፍቃሪ መጽሐፍት ወደ ፍቅርና ወነትን ፈላጊ አሰላሳይነት ተሻግሯል። ምንም እንኳን ሁለቱ ጠቢባን አብሮነታቸው ለሁለት ዓመት እድሜ እንኳን ባይበቃ ዛሬም ድረስ ዓለምን ለሚያስደምሙት ጥልቅ ፍልስፍናዎች መገኘት የሁለቱ ጠቢባን የአብሮነት ቆይታ ትልቅ ሰበብ ሆኗል። ሩሚም ግጥምን በጥበብ ያዋለደውን ሙላ ሸምሱዲንን ቢያጣም ከዚህ ጥበብ ሊቅ ታላቁ መስነቪ ተደርሷል። ከሀያ በበለጡ ቋንቋዎች የተተረጎመው መስነቪ የሩሚም ሆነ የሱፊዝም ታላቁና ተጽዕኖ ፈጣሪ መጽሐፍ ለመባል በቅቷል። የግጥም መጽሐፍቶቹ ሽያጭ ዛሬም በዓለም ገበያ ከቀዳሚዎቹ ተርታ እንዳለ ነው። በሩሚ ስራዎችና በህይወቱ ዙሪያ 30 ዓመታትን የተሻገረ ጥናት በማጥናት መጽሐፍ የጻፉት ጸሐፊ ሻህራም ሺቫ ሩሚ ጥርት ያለ መልከታ የነበረው የእውነት መልእክተኛ ነው ይሉታል። በተለይ ከ1988 በኋላ የሩሚን የግጥም ስራዎች ተርጉመው እንዳቀረቡ በአጭር ጊዜ ውስጥ በመላው አሜሪካ ተነባቢ ሆነ። አታሚዎችም ይህን መውደድ በማስተዋላቸው የሩሚ ስም ያለበት የትኛውንም ስራ ፈጥነው ለህትመት ማብቃት ጀመሩ። ይህም የፐርሺያ ቋንቋ ባህልም ሆነ ስርዓትን በቅጡ የማያውቁ ተርጓሚዎች የሩሚን ስራዎች ባልሆነ መንገድ እንዲተረጉሙና እንዲፈክሩ ምክንያት ሆኑ። በዛሬዋ ዓለም ሩሚ በአራት ሀገራት ያኔ ነው የሚል የባለቤትነት ጥያቄ ይነሳል። በባልክ ግዛት በመወለዱ አፍጋኒስታናዊ፣ በልጅነቱ የቆየባት ሳማርካን በመሆኗ ኡዝቤኪስታናዊ፣ በፋርስ ቋንቋ በመጻፉ ኢራናዊ፣ አብዛኛውን የስራ ጊዜውን ያሳለፈው በኮንያ ነውና ቱርካዊ ነው ይሉታል። ሩሚ በኖረበት ዘመን ግን የፐርሺያ ግዛት እንጂ እነዚህ ሀገራት ሁሉ አልነበሩ። ከማሰላሰል ከዝምታና ተመስጦ ከውጭ በሚሰፋው የውስጥ ዓለም ጥልቅ የተቀዱት የሩሚ ግጥምና ወጎች ቃላትን ብቻ ሊያዙም ብዙዎች የማን እንደሆነ ባያውቁም እንኳ እሳቢዎቹን ዛሬ የሚሰማቸዋል፣ አባባሎቹን ያጣቅሳሉ። ሩሚ ጫረውን ፍቅርና ተስፋ ይሞቁበታል ይኖሩበታልም። ሩሚ በመጨረሻዎቹ 25 እድሜው ዘመናት ከሰባ ሺህ የበለጡ ግጥሞችን በሁለት የተለያዩ ቅጾች ደርሷል። ግጥሞቹም ሆኑ በሁለተኛው ቅጽ የተካተቱት የሞራልና ግብረ ገብ ታሪኮች ፍርሃት ያጠላበት እምነትን ሳይሆን ፍቅርን መነሻና መድረሻ ያደረገ ሳቢ ላይ ያተኮሩ ናቸው። በግጥሙም ሆነ በወጎቹ ሰዎች በፍቅር ወደ ፈጣሪያቸው እንዲቀርቡ ይሰብካል እንጂ በየትኛውም ቃል ውስጥ ፍርድና ኩነን አይገኝም። የሰው ልጅ ለፈጣሪ የሚቀርበው በፍቅር መንገድ ብቻ የመሆኑን ሀቅ ሩሚ ለየትኛውም ሰው በሚመጠን ልክ ገልጾታል። ተመልሰናል ተመልካቾች፣ ይህም አለን ከኢቲቪ መዝናኛ ቻናል እየተከታተላችሁ ነው። አብራችሁን ስላላችሁ እናመሰግናለን። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። በያላችሁበት መልካም ጊዜ እንድታሳልፉ እንዲሁ እንመኛለን። ከአፍታ ቆይታ በኋላ በሌሎች ጉዳዮች ተመልሰን እንገናኛለን። ይህም አለ ቀጥሏል። ተመልካቾች እንቀጥላለን። የተለያዩ አስደናቂ መረጃዎችን እያነሳን ምንጣፍ ስለሌለው አንድ መስጊድ ነው የምናነሳው በተከታይነት። ይህ እንግዲህ ምንጣፍ የሌለው መስጊድ በተለይ እንደሚታወቀው በብዙ አጋጣሚ መስጊዶች ምንጣፍ አላቸው። ምእመናን ወደ መስጊድ ሲገቡ የተቀደሰ ስፍራም እንደመሆኑ ጭምር ጫማቸውን አውጥተው ወይም አውልቀው ነው የሚገቡት። ይሄ እንግዲህ የተለመደ የምናውቀው ተግባር ነው። ከዚህ ወጣ ባለመልኩ ግን በተለይ በአንዲት አፍሪካዊት ሀገር የሚገኝ አንድ መስጊድ ካለ ምንጣፍ ነው ያለው። ምንድን ነው ያለው የሚለውን ነው የምንመለከተው። እንግዲህ በደቡብ አልጄሪያ የሚገኝ በተለይ በሰሃራ በረሃ አቅራቢያ የሚገኝ መስጊድ ነው። የዋዲ ዩሱፍ የምትባል አንዲት ከተማ አለች። በዚህ ከተማ የሚገኝ መስጊድ ነው። ይህ መስጊድ እንግዲህ ምንም ምንጣፍ የለውም። ዋናው ምክንያት ደግሞ በምንጣፉ ወይም በምንጣፉ ፋንታ የተደረገው ምንድን ነው የሚለው ከተመለከትን መስጊዱ ላይ ያለው አሸዋ ነው፣ የአሸዋ ንጣፍ ነው። እዚህ አሸዋ ላይ ነው እንግዲህ ምእመናን ገብተው የስግደት ስነስርዓታቸውን የሚከውኑት ማለት ነው። ዋናው ምክንያት ተብሎ የተጠቀሰው በአሸዋው ሞቃታ
ጭቃማ በመሆኑ ምክንያት ቦታው ያካባቢውን ሙቀት መቋቋም በሚያስችል መልኩ በተለይ ትልልቅ ሰዎች በእድሜ የገፉ ሰዎች ለወጣቶችም ቢሆን በጣም ፈታኝ ስለሆነ ያካባቢው የሙቀት መጠን ያንን ለመቋቋም በሚያስችል መልኩ ተደርጎ የተሰራ ነውና አሸዋው እንግዲህ በ ሞቃታማው የክረምት ወቅት ይቀዘቅዛል ወይም ቅዝቃዜ የሚይዝ ነው ማለት ነው። በበጋው ወቅት ደግሞ እንዲሁ ሙቀት የሚኖረው ነው የሚሆነው። እንደ ውጭ አየር ልክ የውጭ አየር ፀሐይ ሞቃት ወበቅ ሲኖረው የመስጊዱ ውስጥ አሸዋ ግን በዚያው ይዞት በነበረው ነው የሚቀጥለው ማለት ነው። ስለዚህ ከዛ ጋር የሚቀያየር የሙቀት መጠን አይኖረውም። ስለዚህ ለምእመናን ምቹ ይሆናል ተብሎ የታሰበ በመሆኑ ነው እንግዲህ ይሄ መስጊድ ካለ ምንጣፍ የቀረው ማለት ነው። በምስሉ ላይ እንደምትመለከቱት በርካቶች ወደዚህ መስጊድ አንዳንዶቹ በመደነቅ በመገረም ጭምር ለማየት ይሄዳሉ። እንደተባለው ደግሞ አካባቢው ላይ ያሉ ምእመናን እንግዲህ ስነ ስርዓት ለመከወን ወደ ስፍራው ያቀናሉ፣ ወደ መስጊድም ይገባሉ ማለት ነው። እንግዲህ ይሄ ደግሞ በተለይ በእድሜ ለገፉ ሰዎች በጣም ከፍተኛ ጥቅም እየሰጠ እንዳለ በብዙ መንገድ ሲነሳ ቆይቷል። በተከታይነት ደግሞ ስለ መንዙማዎች ነው የምናነሳው። ተመልካቾቻችን በመግቢያችን ላይ እንዳልናችሁ መንዙማዎች ላይ በተለይ ሃይማኖታዊ ትምህርቶች ሲተላለፉ በተለያየ መንገድ ሲደርሱ እናውቃለን እና ከዚያ ወጣ ባለመልኩ ደግሞ መንዙማዎች ውስጥ የምንሰማቸው የማህበራዊ ጉዳይን የተመለከቱ የእርስ በርስ መስተጋበራችን የተመለከቱ የተለያዩ የግጥም ስንኞችን እንሰማለን። ቀደምቶቹም ይሁን አሁን ያሉት የመንዙማ ባዮች እነኚህን ነገሮች ደግሞ ሲፈጽሟቸው እናያለን። ይሄ ደግሞ በአንድም በሌላ መንገድ ትምህርት ለማስተላለፍ መልእክት ለማስተላለፍ ነው። ለነገሩ ከዚህ ቀደም ወይም ደግሞ ቴክኖሎጂ እንዳሁኑ ባልተስፋፋበት ዘመን እነዚህ መንዙማዎች እንደ መገናኛ ብዙሃን እንደ ሚዲያም ጭምር ያገለግሉ ነበር እና በወቅቱ እንግዲህ ማህበራዊ ክፍተቶች ሲኖሩ ለማረም አቅጣጫ ለመስጠትም ጭምር ይጠቀሙባቸው እንደነበረ ይነገራል። ከዚህ ጋር በተገናኘ ነው ተከታዩ ጥንቅር ተከታትለን እንመለሳለን። ወደ ኸይር ነገር ናቶድ መላሱ መንዙማዎች ሃይማኖታዊ አስተምሮን ድንጋጌንና ትእዛዛትን ማዕከል አድርገው ይሰሩ እንጂ በጦም ዜማ ተዋስተው ለስሉ የሰው ስሜት ለስሱ ሰብአዊ መሻት ቀርበው እንደመሰራታቸው የሰውን ማኅበራዊነት የሚያጸኑ ከሰው የተቀዱ ሞራላዊ ትምህርቶችን የሚያገዝፉ ወደ ደግነት መጥራትን ከክፋት ማስጠንቀቅን ማዕከል ያደረጉ መልእክቶችን ያስተላልፋሉ። ከቀደሙቱ እስከ የቅርቦቹ መንዙማ ባዮች ይህ የጋራ መገለጫቸው የመንዙማ ስራዎቹም ሌላው መሰሶ ይህንኑ ጉዳይ ጥልቀት ባላቸው ግጥሞች ማንሳታቸው ነው። በእነዚህ መንዙማዎች በርከት ያሉ ማህበራዊ ጉዳዮች ይነሳሉ። እንግዲህ በመንዙማ የተለያዩ የግጥም ይዘቶች ይነሳሉ። ከዚህ መሃል ሃይማኖታዊ ይዘቶች ይነሳሉ። መልእክተኛው ነው አለይሂ ሰላቱ ወሰላም ማወደስ፣ የአላህን ሱብሃነሁ ወተዓላ መለኮታዊ ኃይል ማስታወስም ይነሳል። ከዛ ውጭ ደግሞ በዕለት ተዕለት ህይወት ውስጥ ሰዎች የሚገጥሟቸውን የህይወት ጉዳዮች፣ ማህበራዊ እውነታዎች የሚያነሱበትም አንድ የጥበብ አይነት ነው። ሞሮፍ እነዚህ ሴኩላር ወይ ደግሞ መደበኛው የህይወት ቅኝት ያለው ከሃይማኖት ይዘት ለቀቅ ያለው የግጥም ይዘቱ ከስነ ቃላዊ ይዘት አለው፣ በጣም ተወራራሽነት አለው እና መንዙማ ውስጥ የዓለማዊ የሆነ ወይ ደግሞ ከህይወት ጋር ብቻ የተሳሰሩ ሀሳቦችን በጣም በጥልቀት እናገኛለን። በመንዙማዎቹ የማይዳሰስ የማህበራዊ ጉዳይ የለም። በደል፣ ክፋት፣ ሸር፣ ማግኘት ማጣት፣ በሀብት በስልጣን መመካት፣ ወንድማማችነት፣ ቅናት፣ ጊዜ፣ የመልካምነት ዋጋ፣ ሰብአዊነት፣ ህግና ስርዓት፣ መልካም ስነ ምግባር ወዘተ ይነሳሉ። ሼህ ሁሴን ማዲህ በመንዙማቸው እንዳሉት ይኸው ማንጎራጎርም ቢሆን በድሎትና ቅንጦት የሚባል ሳይሆን ከማህበራዊም ግላዊም የስሜት መታመም የመጣ ነው። ከሼህ ሁሴን ጅብሪል እስከ ሼህ መሐመድ አወል ሐምዛ፣ ከሼህ አደም ደርቃ እስከ ሼህ ጫሌ ሁሉም ማህበራዊ የህይወት ክፍተቶች እንዲቃኙ እንዲታረቁ መክረዋል፣ ገስጸዋል። መንዙማ ባዮቹ ዘመንን ከዘመኑ አስተያይተው ሐቁን በማስቀመጥም ጀምረዋል። ነተቀመጥኩበትን ቦታ የቢያጣኝ አንቱ የሚላይ ሰውን አንተ ሌላይ ቃጣኝ ከዳ ከዳ ያደረገ እንደሆን እሱ ሆይ እነሳለ ወዳጅ ጥላት ሊሆን እንግዲህ ይሄ
በጣም ጥልቅ የሆነ ትርጉም አለ በህይወት ግንኙነቶቻችን መሃል በህይወት ተሰሰሮቻችን መሃል በጊዜ ሂደት ውስጥ ይለዋወጣል ያለን ነገር ያለን ጉዳይ በጥሩም በመጥፎም ጎን ማለት ነው ያለን ሀብት ከኛ ጋር ይቆይም ያለን ስልጣን ከኛ ጋር ይቆይም ያለን ክብር ጤናና ሰዎች ጋር እኩል የሚያደርጉን ጉዳዮች በሙሉ አብረውን አይቆዩም እነዚህ ከኛ ሲርቁ ጊዜ ይሄንን ርቀትና ቅርበት ሲፈጥር ነው የወዳጅነት የጠላቶቻችንን መስመር ምን ለዩን ይዘታል በመንዙማዎቻቸው ሰው ዘመኑን ይመስላል የሚለውን እሳቤ በጉልህ በማሳየት የሚታወቁት ሻሃደም ድርቃ የዘመናችን ሰው እንደማማ ነው ከሆዱ የከዳ ካፉ ግጥም ነው ሲሉ ገልጸውታል በዚሁ መንዙማቸው ሌላ ቦታ ደግሞ ይሄንን አሉ ብዙ ሊወሰደው ፍቅር ነው መንዙማ ፍቅር ላይ መዋደድ ላይ ሰው መቀራረብ ላይ መገናኘት ላይ እንደዚህ ላይ በጣም መተጋገዝ ላይ ፍቅሩን ስትገልጸው ፍቅር ዋናው ኮርነሩ ነው ፒላር ነው ማለት ይችላል መንዙማዎች ውስጥ በጣም ትልቅ ፒላር ነው እና መጀመሪያ ፈጣሪን ማፍቀር ነብይን ማፍቀር እርስ በርስ ወንድም ማፍቀር ይባላል የወንድም ፍቅር እና ወንድም ፍቅር ስትዘረዝረው ብዙ ነገር ነው ወንድማማችነት የሰው ልጅ ባጠቃላይ ችግር በሚደርስበት ለችግሩ ጊዜ መቆም እሱን ማገዝ እሱ ምርኩዝ መሆን እነዚህ ነገሮች የሚያነሱ እነዚህ ትልቁን ቦታ ይዘዋል ይሄ አስባለሁ ወንድም ነበረንጂ ትልቁ ወገሻ የችጋርን ጉዞ ተሰሩ ማፍለሻ የተዘነበለን በላ መመለሻ የጉዞ መቁረጫንን ሞራድ መድረሻ መልካም ስብናን ከማስተማር ወደ በጎነት እስከ መጥራት መንዙማዎች ማህበራዊ መስተካከልን ለማምጣት ሰፊ ርዕሰ ጉዳዮችን አስተዋል። የብዙዎቹ ማጠንጠኛ ግን ወንድማማችነት ነበር። መዋደድ፣ መፋቀር የወንድማማችነት አስኳል ሆኖም ታይቷል። እማማዚነት በመንዙማቸው ወዳጅ ለወዳጁ ስዋሂብ ለስዋሂቡ ወንድም ለወንድሙ አንድ ነው በሽታው አንድ ነው ህመሙ አብረው ይሽራሉ አብረው ቢታመሙ ሲሉ የመዋደድ ጥጉ የወንድማማችነት ዳሩ የት እንደሚያደርስ አሳይቷል አሁን ለምንድነው አና ለምንድነው የማጣላላቱ የማተሳሰዱ ያንዱ ሰው ነው ማላገኙ አንዱ ወዲያጁ ነብይ ሼህ ሁሴን ማዲህ ደግሞ ከወንድማማችነት መጉደል ሲመጣ የሚከተለውን እንዲህ አስቀምጠውታል ያወዱ ተቷታል መሰለኝ ወንድም ያ ሰው ሰው ማውዲያዱን ተቷታል መሰለኝ ያ ሰው ሰው ማውዲያዱን ወዲያ ወዲያ አድርጓል መንገዱን እና አድርጓል መንገዱን ሃይማኖታዊ ትዕዛዛትን ከማስተላለፍ የተሻገረ ሚና የነበራቸው መንዙማዎች አያሌ ማህበራዊ ጉዳዮችን በማንሳት የማህበረሰቡ የመስተጋብር ጉዞን አቅጣጫ የመስጠት ከፍተኛ ሚና እንደተጫወቱ ሙራኑ ያምናሉ። ውጤቱም በዚያው መንገድ የሚታይ መሆኑን ነው አበክረው የሚናገሩት። ይሄ ነው አናው ኮንሰፕት እነዚህ ጉዳዮች በመንዙማዎች ውስጥ የተላለፉት መልእክት ዛሬ አይደለም የጀመሩት ቆይተዋል ዛሬ እንደውም ሌላ አጋዥ ላይ ያላቸው በሌላ መንገድ ብዙ መልእክቶች የሚተላለፉት ብቻቸውን ሆኖ መንዙማ ብቻውን ሚዲያ ሆኖ በነበረበት ሰዓት ህዝቡን ያስተሳሰረ ያቀራረበ ያገናኘ ያዋሃደ ያዋደደ ብቻኛው እሱ ነው
ማለት ትችላለህ የሰው ልጅን ከመንፈሳዊ አስተምህሮ ከመንፈሳዊ ስብከት ባሻገር በማህበራዊ ስብከት ወይ ደግሞ በሞራላዊ ስብከት ማነጽ እንደሚቻል ማሳያ ይሆናል ይሄንንም ውጤት አምጥቷል በያስባሉ ከዛም ባሻገር ደግሞ ከሌሎች ባህሎች ጋር ከሌሎች ማንነቶች ጋር የጋራ የሆነ ትስስር ለመፍጠር ረድቷል በያስባሉ ወንድም ያየገዘ ያመታል ሐሉን ከማውን ሳይውቀው ዋጋማውታቱን ይህም አለን ከኢቲቪ መዝናኛ ቻናል እየተከታተላችሁ ነው ተመልካቾቻችን በድጋሜ መልካም በዓል እንዲሆንላችሁ እንመኛለን እንቀጥላለን በዓለም አቀፍ ደረጃ ላይ የታዩ የኢድ አላዳሃ አከባበሮች አሉ በተለይ በዋናነት ወጥ የሆነው ሃይማኖታዊ ይዘት ያለው አከባበር በብዙዎቹ ቦታዎች ላይ ተመሳሳይ ነው ወጥ ነው ብሎ ማንሳት ይቻላል ከዛ ብዙም በማይረቅ መልኩ ግን አንዳንድ ቦታዎች ላይ ባህላዊ ጉዳዮችን ተጨምረውባቸው የሚከበሩባቸው አከባበሮች አሉ ከነኛ መካከለ ተወሰኑት ነው እናነሳው በተለይ በመካከለኛው ምስራቅ ያለው አከባበር ለየት ያለ ነው ከየመን እስከ ሶሪያ ባህላዊ የጣፋጭ ምግቦች ማዘጋጀት የተለመደ ነው በጣም በስፋት ማለት ነው በእኛ ሀገር ወይም በሌሎች ሀገራት ከመናቀው በተለየ መልኩ በእኛ ሀገራት ባህላዊና ጣፋጭ ምግቦች ማዘጋጀት ለባሉ ብቻ ተብለ የተዘጋጁ ምግቦችን እንዲሁ መጠቀም የተለመደ ነው መሰባሰብ የህፃናትና ታዳጊዎች ጭፈራ የመሳሰሉ ነገሮችም እንዲሁ ተሰባስበው የሚከወኑ በመሆናቸው የሚጠበቁም የሚደረጉም ናቸው በሊቢያ ደግሞ ባህላዊ የአረብ አልባሳትን የለበሱ ፈረስ ላይ ያሉ ሰዎችን መመልከት በዚህ በዓል ላይ በተለይ በኢድ አላድሃ በዓል ላይ ጅጉን የተለመደ ነው በተለይ ቤንጋዚ ተብሎ በሚጠራው የሊቢያ አካባቢ አሁን ለነገሩ በጣም በከፍተኛ ቀውስ ላይ ነው የምትገኘው ሊቢያ ነገር ግን በቀደሙትም ጊዜያት እንዲህ አይነት አከባበሮች አሉ አልፎ አልፎ አሁን የሚታዩ እንደሆኑ ይነገርላቸዋል ወደ እስያ ስናቀና ደግሞ በእስያ በተለይ የጣን ማጨስ ችቦ ማብራት የመሳሰሉ ጉዳዮችን ሲከወኑ እናያለን በተለይ በኢንዶኔዥያ ሴቶች ችቦ ይዘው ወደ ንጋት አካባቢ ይለኩሳሉ ደግሞ ወይም ወደ ቻይና አካባቢ ደግሞ እጣና ሰንደል መለኮስ እንዲሁ በጣም የተለመደ ተግባር ነው ለጥሩ ማዓዛ ደስታን እንዲሁም ደግሞ ሐሴት ለመግለጽ የሚጠቀሙበት እንደመሆኑ በዚህ ቀን ይሄን ማድረግ እንደተወደደ ተግባር ስለሚያዩት ጭምር ይሄንን ያደርጋሉ ወደ ቻይና አካባቢ ማለት ነው ወደ ፓኪስታንና አፍጋኒስታን ከሄድን ደግሞ በተለይ በእኛም ሀገር በተወሰነ መልኩ ሲተገበር እናያዋለን ሂና በሂና እጃቸውን ሌሎችም የሰውነት ክፍሎቻቸው ላይ ቅርጾችን ዋቢዎችን በመስራት ተላይ ቁርጾችን በመስራት ለውበት የሚጠቀሙበትን ነገር ማስተዋል ይቻላል ወደ አፍሪካ ስንሄድ ደግሞ በተለይ በአይቨሪ ኮስትና ኬንያን በመሳሰሉ ሀገራት የእርድ ስነ ስርዓት ቀደም ሲል እንዳልነው የመስዋዕትነት በዓል ነው የእርድ ስነ ስርዓት የሚከወንበትን በዓል ጭምር እንደመሆኑ እርድ በአደባባይ የመፈጸም ነገሮች በጣም በስፋት ይስተዋላሉ በስፋት በተለይ በእነዚህ የአፍሪካ ሀገራት ማለት ነው አይቨሪ ኮስትና ኬንያ ወደ ናይጄሪያ ከሄድን ደግሞ ኤሚር ኬኖ አዲባዮር የሚባል አንድ እንደ ንጉስ የሚቆጠር መሪ አለና ይህ መሪ የዚህ መሪ ታጣቂዎች በተጣባቂዎች በተለይ እዛው ሀገር ላይ የተመረቱ ጠመንጃዎች አሏቸውና በእነኚህ ጠመንጃዎች ተኩስ በማሰማት ደስታቸውን ለመግለጽ ይሞክራሉ ይሄ እንግዲህ በጣም የተለመደና በብዙ መልኩ ልዩ ተደርጎ የሚነሳ ነው በደቡብ አፍሪካ ደግሞ ከሌሎች ሀገራት ልዩ በሆነ መልኩ የሰደቃ ምግብ ወይም በጋራ ምጽዋት የማብላት ምግብ በጣም የተለመደ እንደሆነ ይነገራል ይሄ እንግዲህ ዓለም ላይ ካሉ ለየት ብሎ ከመናያቸው አከባበሮች መካከል የሚጠቀስ ነው ማለት ነው ወደ ተከታዩ ጉዳያችን ደግሞ በዚሁ እናልፋለን ተመልካቾቻችን ተከታዩ ጉዳያችን ወደ በመግቢያችን ላይ ስንነግራችሁ እንደነበረው የሙላ ነስሩዲን ታሪክ የሚነግረን ነው እንግዲህ ሙላ ነስሩዲን በተለይ ልክ እንደ አለቃ ገብረሃና ሁሉ የተፈጠረ ገጸ ባህሪ ነው የሚሉ አሉ ባንድ በኩል አይ በህይወት ኖሮ የከወናቸው ነገሮች አሉ የሚሉም በሌላ በኩል የሚነሱ ሐሳቦች አሉ ያም ባለህ ግን በቀልዶቹ በተለይ ተዋስተው በሚቀርቡ ትምርትን በሚያስጨብጡ ቀልዶቹ ይታወቃል ሙላ ነስሩዲንና የተወሰኑትን ቀልዶችና በተለይ እነዚህ ቀልዶች ያላቸውን ማህበራዊና ፖለቲካዊ አንደምታዎች በተመለከተ ነው ተከታይ ጥንቅር የተዘጋጀው ባልደረባችን ናሆም ታደሰ ይሄንን በተመለከተ ያዘጋጀው ጥንቅር አለ እሱን እንከታተል በ2011 ዓመተ ምህረት ግሩም ተበጀ ሙላ ነስሩዲን የሚል መጽሐፍ ሲያሳትም የረሳነውን ነስረዲንን ሲለዋ ዘምኖ ሲለው እንደነበር አቅርቦታል ሙላ ነስሩዲን አቤት ጃን ሆይ እንዴት ነው ምግቡ ተመቸህ እንዴት ጃን ሆይ እንዴት ያለሚጣፍጥህ በሰሎት እጭ ነው ያስቆረጠመው ጃን ሆይ እኔ ግን የጣፈጠ አይመስለኝም እኔም ቢሆን ጣሙን አልወደድኩትም እሱና ርባና ቢስ እህል እንዳይመስሎት ውሃ ውሃ ነው የሚለው አይ እህል እንዳይመስሎት
ديت ديت نو ملا አሁን ይጣፍጣል አላልከኝም አይ ጃን ሆይ እኔ ታማኝነት ይለርሶ እንጂ ለህሉ አይደል ባንድ ወክ የነበረ ሰው ነው ፋርስ ውስጥ የነበረ ምናልባት ኢራን ወይም ደግሞ ቱርክ ወይም ደግሞ በየሀገሩ እንደነዚህ አይነት ሰዎች ያሉና አብዛኛዎቹ ነገሮች አምጥተው ለሱ የተሰጣቸው የተሰጠው አይነት የሆነ የነበረ ግን ደግሞ ብዙ ነገሮች እሱ ላይ የተጨማመሩበት አድርገ ነው ማሰበው ሙላ ነፍሩዲን ፍቅረኛውን ከመውት ታድጓት ነበር ይገርማል ይታለጥኩ ሶር የመሰለ ያበለጠ ምንድን ነው እዴ አጋ አብለ ሰማኝ እንጂ እሺ ካንተ ፍቅረኛ እንደታል ነበር ከመውት ታድጓት አንተ ነው ምን ታድርገው ከመውት የምትታደገ ሰማኛ ለልጅቴ አይፎን ከሰጠኝ በደስታ ሞታል ወለቺ እኔ ማልሰጣዋትም ሰማል ሞተችም አረ ይገርማል ታደውላ እንዴት አድርክ ብለኛለች አጋ ገብረምድን ህይወቱን ጭግግ አድርጎ ይገልጻሉ መንግስቱ ለማ ደግሞ ፈታ አድርጎ ይገልጻሉ ነስሩዲን ፈታ አድርጎ የሚገልጽ እንጂ ሳይሰማው ቀርቶ አይደለም ብዙዎቻችን እንዲመስል ከመደረጉ የተነሳ እዚህኛው ቀልድ ላይ እገሌን ይመስላል እስክንል ሊቀርበን ይችላል የሆነ የምናውቀው ሰው የምንገረምበት የዛሬው ችሎት የተሰየመው በከሳሽና በተከሳሽ መካከል የተፈጠረውን ችግር ለመፍታት ነው። እንግዲህ በባለፈው ሳምንት የነበረውን ክርክር አድመጣናል። ዛሬ ደግሞ ተከሳሽ የሚሉትን እንሰማና ብይን እንሰጣለን። የ ሰላም ብይን ነው የምትለው ባለፈው ስለ አንድ ሺህ ብር ሰማን አይደል እንዴ? ተከሳሽ ጥፋተኛ ነው ከሳሽ ትክክል ነው። ተከሳሽ ለከሳሽ አንድ ሺህ ብር በደስለት አለቀ። እንዴት ነው ነገሩ ሙላ? የተከሳሽን ድምጽ አንሰማም እንዴ? ሁለቱን ከሰማንም አግራ እንጋባለን። ለመቀረጽ አንጠቀምበት እንደነዚህ አይነት ነገር ስቀን እናልፋለን። እንዲህም አይነት ሰው አለ። እንደዚህ ተይዘ መቼም ተተርፋል አይባልም። በቃ እንግዲህ እሺስ የታባቱን ስና ያንን ሰይጣን እርገሙ ይሄንን እርቁስ እርገሙና ወደ ፈጣሪ ሂድ የታባቱን ስና እህ ምን ማቀርሰት ነው ሙላ እርገሙ ይሄንን ከሽ የተፈራዋለ እንዴ እርገሙና ወደ ፈጣሪ ሂድ እርገሙ አባቴ መግቢያዬን ሳላውቅ ማንንም እርገም አልፈልግም ይሄንን ነገር ለእንትን ፐርፐዝ አይደለም ማነበው ለሱርዲንን ታስበው ወይም ሳነብ ለእውቀት ለማግኘት እድገት ይሁን ነገር እንዲጨምርልኝ የሥራ እድገት እንዲጨምርልኝ የፖለቲካ ግንዛቤን እንዲያሳድገው የማህበራዊ ህይወት ምናምን እንደ አይደለም ለዛ አይደለም ማነበው የሆነ ካለሁበት ሁኔታ ወጣ እንዲያደርገኝ ጭንቅ ነርግ በጻጽፊክ አንብቤ ከሆነ በዚህኛውም ደግሞ ደስ እንዲለኝ እንደዛም ነው ደግሞ የራስ የሆነ ባህር አለው በሃበት የነበረኝ አካል ብቃት አሁን ካለኝ ከሰባ አመት ያካል ብቃት ጋር ያው ነው ለዶኑ ነው የሚሆነው ይሁን እኔ በሃበት ይሄን ድንጌ ማለንቀሳቀሰው አሁንም በሰባ አመት የሚሄድ ነው ያላንቀሳቀሰው አንዳንድ ቦታ ላይ ስስታም የሆነ ጉዳይ እናያለን። መጀመሪያ ላይ ግሩም ሲጀምር የምናየው አንድ ነገር አለ። አህያውን ሊዋሸው ይመጣል ጎረቤቱ። አህያህን ስጠኝ ስለው የለም አክስቴ ወስዷለች እንዲህ ይላል። ከዛ አህያው ያናፋል ከጓሮ ሆኖ። ይሄ አህያዬ ጮኸ አይደለም እኔ ነው የምታምነው አህያዬ ነው የምታምነው። ልጆትን ማግባት ፈልጌ ነበር። ሞላ አቤት ጋሽ ጥሩ ሀሳብ ነው። እውነት ነው እውነት ነው። ቆንጆ ሀሳብ ነው። አዎ መጀመሪያ እናቷን አስፈቅዳት ይድና ባለቤቴን አስፈቅዳት እሷን አናግራት መጀመሪያ ልጅዎትን ላገባ ባለቤቱን ስለማናገረው ለምንድን ነው ማግባት የምፈልገው ልጅዎትን እንጂ ባለቤቱን አይደለም
ይማለን ከኢቲቪ መዝናኛ ቻናል እየተከታተላችሁ ነው አብራችሁን ስላላችሁ እናመሰግናለን ተመልካቾቻችን እንቀጥላለን የኢድ አላዳሃ በዓል በአረፋ በዓል እየተከበረ ነው የሚገኘው እንግዲህ በመላው ዓለም ዛሬ በትልዩ መንገድ በተለያየ አጋጣሚ እንግዲህ በተለያየ መንገድ ሲገልጽ ቆይቷል እንዴት እንዳከበሩ በተለያየ ሶሻል ሚዲያዎች ላይ በርካታ መስሎችንም እንዲሁ ያጋሩ ሰዎችን ስንመለከት ነበር እንቀጥላለን የኢድ አላዳሃን አከባበር ተመለከተ ግን በደስታ በፌስታ የሚያከብሩ የመኖራቸውን ያህል በጣም ባስቸጋሪ ሁኔታ የሚያከብሩ የዓለማችን ዜጎችም አሉ በተለይ በሱዳን ያሉ ዜጎች በሁለቱ ኃይሎች ፍልሚያ ምክንያት ካርቱም ከተማን ጨምሮ በርካቶቹ በጣም ባስቸጋሪ ሁኔታ ያከበሩ እንደሚገኙ ነው እንግዲህ መረጃዎች እየወጡ የሚገኙት የተኩስ አቁም ለማድረግ የተለያዩ ሙከራዎች ይደረጋሉ በአንድ ወገን የሚደረጉ ወይም አድርገናል የሚሉ ሐሳቦችን በተለያየ አጋጣሚ ተሰማሉ ነገር ግን ሁሉም ፍሬ ማፍራት አልቻሉም አሁንም በጦርነቱ ሲገኛሉ ሱዳናውያንና በዚህ አስቸጋሪ ሁኔታ ውስጥ ይሄንን የኢድ አላዳ አረፋ በዓል ለማክበር እንደተገደዱ ይነገራል የመንም እንዲሁ በተመሳሳይ በቀውስ ውስጥ ትገኛለች በተለይ በ2014 በፈረንጆቹ ከጀመረው ቀውስ ጀምሮ ከዛን ጊዜ ጀምሮ እንግዲህ አልበረደ አሁንም ወጣ ገባ ያለ ብቅ ለም ያለ የቀጠለ ግጭት አለ በዚህ ግጭት ምክንያት ባሳለፍ ነው የረመዳን ወር እንደተቸገሩት ሁሉ ከግጭቱ በፊት ቀድሞ ያከብሩበት በነበረው አኳን ማክበር ያልቻሉበት ሁኔታ እንዳለ ይነገራል በተመሳሳይ እንዲሁ በዩክሬን በርካታ የእስልምና እምነት ተከታዮች አሉ በዩክሬን ማለት ነው 1.5 ሚሊዮን ይሆናሉ የሀገሪቱ ህዝብ አጠቃላይ 43.7 ሚሊዮን ነው ከዚህ ውስጥ ህዝብ እንግዲህ 1.5 ሚሊዮን የሚሆነው ሙስሊም ነው እንግዲህ እነኚህ ሙስሊሞች በተለያየ መንገድ ጦርነት ውስጥ እንደመገኘታቸው መጠን እነኚህም ባስቸጋሪ ሁኔታ ውስጥ ናቸው ቀደም ብሎ ከጦርነቱ በፊት ከሩሲያና ዩክሬን ጦርነት በፊት ያከብሩት እንደነበረው አሁን በዛ መንገድ ማክበር አይችሉም በጣም ብዙ በተወሳሰቡ ሁኔታዎች ነው ይሄንን በዓል ያከበሩ እንደሆነ እየተነገረ የሚገኘው እንግዲህ እነሱንም ማሰብ ያስፈልጋል የሚለው ሐሳብ በብዙ መንገድ የሚነሳ ነው እንቀጥላለን ተመልካቾቻችን አንድ ጉዳይ እናስከትላለን ይሄውም ከአባን የተመለከተ ነው እንግዲህ በእስልምና ትልቅ ቦታ ከሚሰጣቸው በተለይ የሰላት ስነ ስርዓት ወደ አንድ አቅጣጫ አንድ አይነት በሆነ መንገድ እንዲከወን ከሚያደርጉ ጉዳዮች አንዱ የካዓባ መኖር ነውና ከካዓባ ጋር የተለያዩ ሐሳቦች ይነሳሉ በተለይ ከሳይንሳዊ መላምቶችም ጭምር ተያይዞ የሚነሱበት ነውና ካዓባን በተመለከተ ምን ነገሮች አሉ ካዓባ በእስልምና ውስጥ የሚሰጠው ቦታ ምን ይመስላል ግዝፈቱስ እንዴት ያለ ነው የሚለውን በተመለከተ ባልደረባችን ካሳ ያለው ካሳ ያዘጋጀው ጥንቅር አለ እሱን አብረን እንከታተል በእስልምና ሃይማኖት አስተምህሮ ግንባር ቀደም ቅዱስ ስፍራ ሆኖ ተዘግቧል በሃይማኖቱ ውስጥ ከዚህ ስፍራ የሚቀድም የተቀደሰ ቦታ በመድር ላይ እንደማይገኝ ተመስክሮለታል የቅዱሳን ስፍራዎች ሁሉ አባት የእምነቱ ተከታዮች ሁሉ የቅድስና መዳረሻ የጸሎትና ምስጋና ሁሉ ማዕከል የሆነው መካና በዚያ የሚገኘው ካዓባ ካዓባ ጥንታዊና ታሪካዊ ስፍራ ነው በዚህ ቦታ የሚገኙ ጥንታዊ ቅርሶች ለዚያ አባባል ጉልህ አስረጅ ናቸው ጥንታዊ የስነ ጥበብ ውጤቶች ሐውልቶች የመገልገያ ቁሳቁሶች በካዓባና ዙሪያዋ ዛሬም ድረስ ለታሪካዊነቱ እማኝ ሆነው ይገኛሉ ከጥንታውያኑ ጣዖት አምላኪ አረማውያን እስከ ቅዱሳኑ ነቢያት አብርሃምና ኢሳ የበዙና የበረከቱ ጥንታዊ የስነ ስዕል ውጤቶች በካዓባ ጥንታዊነታቸውን ጠብቀው እስከዛሬ ዘልቀዋል በአረቡ ዓለም ሰፊ ክብርን የተጎናጸፉት ታዋቂው የታሪክ ሊቅና የቅዱስ ቁርአን ምስጢራት ተንታኝ የሆኑት ኢብን ካታሂር የካዓባን አፈጣጠር በተመለከተ የሚሰጡ ትንታኔዎችን በሁለት ፈርጅ ከፍለው ይመለከቷቸዋል አንዳንዶች ካዓባ የሰው ልጅ ከመፈጠሩ አስቀድሞ መላእክት ምስጋና ሲያቀርቡበት የነበረ የቅዱሳን መላእክት የአምልኮ ስፍራ መሆኑን ይገልጻሉ። እነኚህ ወገኖች የሰው ልጅ ሲፈጠር የስፍራውን የቀደመ ቅድስና ተረድቶ የማመስገኛ ስፍራ መገንባቱን ነገር ግን የማምለኪያ ስፍራው በኖህ የጥፋት ዘመን ወቅት መጥፋቱን ያስረዱና በኋላም አብርሃምና ልጁ እስማኤል መልሰው ሊገነቡት እንደበቁ ያወሳሉ በማለት በአንድ ፈርጅ የሚነሳውን ሐሳብ ጠቁመዋል። በሌላኛው አስተሳሰብ ደግሞ ካዓባ በአምላክ ቀጥተኛ ትእዛዝ የተገነባ መሆኑ እንደሚነገር ኢብን ካቲር ያስረዳሉ። የዚህ አስተሳሰብ አረማጆች ፈጣሪ በፍቃዱና ትእዛዙ የገነባው የመጀመሪያው ቤተ አምላክ ቤተ አላህ ነው። በራሱ በአምላክ የተቀደሰና የተባረከም ስፍራ ነው። ይህም በቅዱስ ቁርአን የተረጋገጠ ነው ብለው እንደሚያስረዱና ለዚህ ሐሳባቸው ከቅዱስ ቁርአን አስረጅ የሚያቀርቡ መሆናቸውን ሊሂቁ ገልጸዋል። ይህንኛው አስተሳሰብም ከቀዳሚው በተሻለ የካዓባን ታሪካዊ ዳራ የሚያረጋግጥ መሆኑ በኢብን ካቲር ታምኖበታል። ካዓባ
ካዕባ በመካ ከተማ መካከል ላይ በታላቅ ግርማ ሞገስ የተንሰራፋ ቅዱስ ስፍራ ነው። ስፍራው በተደጋጋሚ በደረሰበት ሰው ሰራሽና ተፈጥሯዊ አደጋ ሳቢያ በተደጋጋሚ መልሶና መላልሶ መገንባቱን ዝክረ ታሪኩ ያውሳል። ምንም እንኳን ካዕባ ለተደጋጋሚ መልሶ ግንባታ ቢደረግም ቀዳሚ ምስረታው ከፍጥረት ዓለም ያልተናነሰ እድሜን ያስቆጠረ መሆኑ ይነገራል። በካዕባ መልሶ ግንባታ ታሪክ ውስጥ ቀደምት የታሪክ ድርሻ ይዘው የሚገኙት ነቢያቶቹ አብርሃምና ልጃቸው እስማኤል መሆናቸውንም የእምነቱ ድርሳናት ያስረዳሉ። አብርሃም ካዕባን ሲገነቡ ካስተናገዷቸው ታምራዊ አጋጣሚዎች መካከል በመላኩ ቅዱስ ገብርኤል እንደተበረከተላቸው የሚነገረው ጥቁር ድንጋይ ታሪኩና ፋይዳው ከፍተኛ ሆኖ በእምነቱ ዘንድ ላቅ ያለ ስፍራ ይዞ ይገኛል። ይህ ጥቁር ድንጋይ ከሰባዊ ፍጡራን የመጀመሪያ ወላጆች አዳምና ሔዋን የሚነሳ ታሪክ የያዘ መሆኑ ነው የሚገለጸው። ያም ሆኖ ጥቁሩ ድንጋይ በኖህ የጥፋት ዘመን ወቅት መጥፋቱም በታሪኩ ላይ ተዘግቧል። በኋላ ነቢዩ አብርሃም ዳግመኛ ካዕባን ለመገንባት ሲንቀሳቀሱ ይህ ድንጋይ በመላኩ አማካኝነት እንደተበረከተላቸው ይወሳል። ጥቁሩ ድንጋይን በካዕባው ውስጥ በስተ ምስራቅ አቅጣጫ ግድግዳውን ታኮ የተቀመጠበት ስፍራ ላይ ያኖሩት ነቢዩ መሐመድ መሆናቸውንም አስተምህሮ ያስረዳል። ጥቁሩ ድንጋይ የበረከቱ መንፈሳዊ ምስጢራትን በውስጡ የያዘ መሆኑ በመንፈሳዊ አስተምህሮቱ ተዘግቧል። እንደ እምነቱ አስተምህሮ ድንጋዩ ከኃጢአት የሚነጹበት ታላቅ ስጦታ ነው። በዚህ ምክንያት የእምነቱ ተከታዮች በመካ በሚያከናውኑት ቅዱስ ጉዞ ሐጅ ወቅት ካዕባን በመዞር የሚፈጽሙት መንፈሳዊ ሥርዓት ድንጋዩን በመሳምና በመዳሰስ ይጠናቀቃል። ይህ ሥርዓት ከአምላክ በመታረቅና ከኃጢአት በመንጻት ረገድ ቁልፍ አስተዋጽኦ እንዳለው ነው የሚታመነው። የሃይማኖቱ ተከታዮች ከጥንት ጀምሮ የሚያካሂዱት ይህ ሥርዓተ አምልኮ ድንጋዩን ለመጥቆሩ ሰበብ መሆኑ ነው የሚገለጸው። በሃይማኖቱም እንደሚብራራው ይሁን በሳይንስ ጥናት እንደተረጋገጠው የድንጋዩ ተፈጥሯዊ መልክ ነጭ ነበር። ሲኤንኤን በሜይ 4 2021 ይዞት በወጣው ዘገባ ጥቁሩ ድንጋይ ተፈጥሯዊ መልኩ ነጭ እንደነበረ በሳይንስ ምርመራ መረጋገጡን አስታውቋል። እጅግ ዘመነኛ በሆኑና ለምርምር ሥራ ታስበው በተፈበረኩ የመጠቁ ካሜራዎች ታግዞ የተከናወነው ይህ ጥናት የጥቁሩ ድንጋይ ተፈጥሯዊ መልክ መቀየሩን ሊያረጋግጥ በቅቷል። ድንጋዩ ነጭ መልኩ ተለውጦ የጠቆረው የእምነቱ ተከታዮች በእጃቸው ሲዳስሱትና ሲስሙት ዘመናትን በመዝለቁ ነው ብሏል ዘገባው። ጥቁሩን ድንጋይ በተመለከተ በሳይንሳዊ ዘርፉ የተደረጉ ጥናቶች ሰፊ ናቸው። ጠቢባኑ የድንጋዩ አፈጣጠርና አመጣጥ ላይ አትኩረው በርካታ ሳይንሳዊ ምርምርና ጥናት አካሂደዋል። ከዚህ ተግባራቸው ተነስተው ጥቁሩን ድንጋይ በተመለከተ የተለያዩ መላምቶችን የሰጡባቸው ትንታኔዎችም በርካታ ናቸው። ምንም እንኳን ግኝቶቻቸውና ትንታኔያቸው የተለያየ ቢሆንም ድንጋዩ የተሰራበትን ማዕድን ገጽታና ባህሪውን ትኩረታቸው ያደረጉ አብዛኛዎቹ ጥናትና ምርምሮች ጥቁሩ ድንጋይ ከምድር ውጪ ባሉ ተወርዋሪ አለቶች ወይም አስትሮይድ የወረደ መሆኑን አረጋግጠዋል። ይህንም መሰል ድምዳሜ ላይ ከደረሱ ልሂቃን መካከል ኤልዛቤት ቶምሰን የተባሉ የዩኒቨርሲቲ ኦፍ ኮፐንሃገን ተመራማሪ አንዷ ናቸው። ምሁሯ በአውሮፓውያን 1980 ባካሄዱት ጥናት የድንጋዩ ስነ ተፈጥሮ ከምድራዊ ይልቅ ከሌላ ፕላኔት ጋር የተገናኘ መሆኑን አመልክተዋል። ከዚህም ተነስተው ድንጋዩ ከሰማየ ሰማያት የመጣ መሆኑን አረጋግጫለሁ ብለዋል። መልካም በዓል። ስለ ዓለማችን ምርጡ ገጣሚ ሩሚ ያነሳንበት፣ ስለ ሙላ ነስሩዲን ቀልዶች የተጫወትንበት፣ እንደዚሁም ደግሞ ስለ ምንጣፍ አልባው መስጊድም እንዲሁ አንስተን የተነጋገርንበት የዛሬው የይህማሌት ዝግጅታችን የተከታተላችሁትን ይመስል ነበር። ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። የዛሬውን የይህማሌት ዝግጅት ወደ እናንተ እያደረስኩኝ ሀብታሙ ተክለስላሴ ከመላው የስቱዲዮ ባለሙያዎችና የዝግጅት ክፍሉ ባልደረቦች ጋር በጋራ በመሆን አብሬያችሁ ቆይቻለሁ። አብራችሁን ስለነበራችሁ እናመሰግናለን። በድጋሜ መልካም የኢድ አልአድሃ አረፋ በዓል እንዲሆንላችሁ እንመኛለን። ሰላም።